ድረስ እየተገኘ የሚገኘው ድርጅታችን ባሉበትን መረጃዎች ደርሶ ዘንድ በናይል ሳት አማራ ቴሌቪዥን ፍሪኩዌንሲ 12341 ሲምቦል ሬት 27500 ፖላራይዜሽን ሆሪዞንታል ኤፍኤሲ 34ኛ በማድረግ ዞትር ብላዳዲስ አማራጮችን እየተገኘ የሚገኘውን የአማራ ብዙ መገናኛ ድርጅትን መቀላቀል ይችላሉ። አዳዲስ አሰራሮችን ሁሌም ይዞ የሚመጣው ድርጅታችን አሁንም ቢሆን አዲስ ነገር ወድናንት ይዞላችሁ ብቅ ብሏል። በኢዩቴልሳት ወይም ስላሽ ኢትዮሳት 8 ዲግሪ ላይ ዌስት ቤ ፍሪኩዌንሲ 11512 ሲምቦል ሬት 27500 ፖላራይዜሽን ቨርቲካል በማድረግ መከታተል ይችላላችሁ። በተለይ ደግሞ አማራ ቴሌቪዥን በቀላሉ ባሉበት ሆኖ መድረስ ይችላል። ለህብረተሰብ ለውጥ እንተጋለን። የአማራ ብዙሃን መገናኛ ድርጅት።